ነው ስለዚህ she seems dead keen on you ያለ ነው he's a keen football player ብዬኔ ደግሞ ይሄንን አረፍተ ነገር ከመሰረትኩኝ እናንተ ደግሞ ስለሌሎች ሰዎች ማውራት ትችላላችሁ Good afternoon everyone በድጋሚ እንኳን ደህና መጣችሁ በዛሬው ቪዲዮአችን ከእንግሊዝኛ ቋንቋ ቃላት መካከል keen የሚለውን ቃል ትርጉሙን በመመልከት ይህንን ቃል በአረፍተ ነገር ውስጥ እንዴት መጠቀም እንደምንችል ለመመልከት እንሞክራለን ስለዚህ እንጀምር keen adjective ወይም በአማርኛ ትርጉሙ ገላጭ ማለት ሲሆን ለምሳሌ የሆነ ነገር ለማድረግ keen ነኝ የምትሉ ከሆነ ያንን ድርጊት ለመፈጸም ከፍተኛ የሆነ ፍላጎት እንዳላችሁ እየተናገራችሁ ነው ማለት ነው ስለዚህ አሁን ትርጉሙን ካወቅነው ደግሞ ይህንን ቃል በመጠቀም እንዴት አድርገን አረፍተ ነገር መመስረት እንደምንችል ወደ መመልከት እንሂድ ስክሪናችን ላይ እንደምንመለከተው ይህንን አረፍተ ነገር ለመመስረት ከሚያስችሉን ቀመሮች መካከል subject ሲደመር linking verb ሲደመር keen የሚለውን ቃል በመጠቀም አረፍተ ነገራችንን መመስረት እንችላለን subject የምንለው ለምሳሌ ስለማን ነው የምናወራው ስለኔ ማወራ ከሆነ I ብለን እንጀምራለን ስለሱ ማወራ ከሆነ he ስለሷ ከሆነ she ያለን ማውራት እንችላለን ማለት ነው linking verb የምንላቸው ደግሞ is are የተለያዩ አይነት linking verbs አሉ እነሱን እንጠቀምና ከዛ keen የሚለውን እንጨምራለን እስካሁን ያወራሁላችሁ ነገር ትርጉም እንዲሰጠን አረፍተ ነገሮችን እየመሰረትን ወደ መመልከቱ እንሂድ keen የሚለውን ቃል በብዙ አይነት መልኩ በአረፍተ ነገር ውስጥ ልንጠቀመው እንችላለን አንዱ ልንጠቀምበት የምንችለው መንገድ ከላይ የምታዩት ቀመር ሲሆን እሱም subject ስለማን ነው የምናወራው እንዳልኳችሁ ከዛ subject ላይ linking verb እንጨምርበታለን ከlinking verb ቀጥሎ keen የሚለውን ቃል እንጠቀምና ከዛ በኋላ on የሚለውን preposition እንጠቀማለን ማለት ነው ከon ቀጥሎ verb ነው የምንጠቀመው verb የምንላቸው ቃላት ድርጊትን የሚገልጹልን ቃላት ሲሆኑ ከዛ verb ላይ ing እንጨምራለን ማለት ነው ስለዚህ ስክሪናችን ላይ ያለውን አረፍተ ነገር ብትመለከቱት ለምሳሌ ያህል I'm keen on seeing her የሚለውን ይሆናል I subject ነው I am ትላላችሁ በዚህ ጊዜ am linking verbaችን ይሆናል I'm keen on seeing her በምትሉበት ጊዜ እሷን ለማየት ጓጉቻለሁኝ እያላችሁ ነው ስለዚህ I subjectአችን am linking verbaችን keen የሚለውን ቃል እንጠቀማለን ከዛ ቀጥሎ verbaችን see ነው see መመልከት ነው see ላይ ing እንጨምርበታለን I'm keen on seeing her እንላለን ማለት ነው እሷን ለማየት ጓጉቻለሁኝ እያላችሁ ነው ስለዚህ አያችሁት አይደለ እንዴት አረፍተ ነገሩን መመስረት ቀላል እንደሆነ ስለዚህ በዚህ ጊዜ አረፍተ ነገራችን I'm keen on seeing her አሁን ደግሞ ፍላጎቱ እንደሌለን ወይም ደግሞ ሌሎች ሰዎች ሰብጀክታችንን ቀይረን ሌሎች ሰዎች የሆኑ ነገሮችን ለማድረግ ፍላጎት እንደሌላቸው መግለጽ ከፈለግንስ በዛን ጊዜ ቀመራችን ይቀየራል subject ቅድም እንደጀመርነው በሰብጀክት እንጀምርና linking verb እንጨምርበታለን not እንላለን ከlinking verb ቀጥሎ not እንጠቀምና ከዛ በኋላ keen on verb ing ፎርሙን እናደርጋለን ማለት ነው የበደንብ ግልጽ እንዲሆንልን ስክሪናችን ላይ ያለውን አረፍተ ነገር እንመልከት ስክሪናችን ላይ ያለው አረፍተ ነገር they are not keen on trying the food ይለናል ማለት ነው ስለዚህ በዚህን ጊዜ they ብለን ሰብጀክታችንን ቀይረናል በአሁን ሰዓት እያወራን ያለነው ስለማን ነው we're talking about them ስለነሱ ነው እያወራን ያለነው ስለዚህ they're not keen on trying the food በምትሉበት ጊዜ ምግቡን ለመሞከር የፍላጎት መጠናቸው ዝቅተኛ እንደሆነ ነው እያወራችሁ ያላችሁት ምክንያቱም they are not ያላችሁ ነው not አፍራሽ ቃል ነው ስለዚህ keen መሆን አለመሆናቸውን ለመግለጽ not የሚለውን ቃል ተጠቅመን የፍላጎት መጠናቸው ዝቅተኛ መሆኑን ወይም ደግሞ ብዙም ለዚህ ነገር እንዳልጓጉ they are not ብለን እናወራለን ማለት ነው ከዛ በኋላ they are not ካልን በኋላ ምንድነው ያሉት they're not keen ፍላጎት የላቸውም ለምን on trying the food ይህንን ምግብ ለመሞከር ብዙም ፍላጎት እንደሌላቸው በዚህ መልኩ keen ተጠቅመን መግለጽ እንችላለን
ሌላኛው የኪን የሚለውን ቃል ልንጠቀምበት የምንችለው ቀመር ደግሞ subject ሲደመር linking verb ሲደመር very ሲደመር ኪን ከዛ በኋላ እዚህ ጋር to plus verb ይሆናል ማለት ነው። ቅድም የተጠቀምነው preposition on የሚለውን ነበር። ለምሳሌ they're not keen on trying the food ብለን ነበር። ስለዚህ to ሳይሆን ነው የተጠቀምነው on የሚለውን ነበር የተጠቀምነው። ስለዚህ onን ስንጠቀም verbaችን ላይ ብዙ ጊዜ ing ፎርሙን እንጠቀማለን። በዚህ ጊዜ ደግሞ toን ከሆነ የምንጠቀመው prepositionአችን to ከሆነ verቡን ብቻ ነው የምንጠቀመው ማለት ነው። የበደንብ ግልጽ እንዲሆንልን ስክሪናችን ላይ ያለውን አረፍተ ነገር እስኪ እንመልከት። ስክሪናችን ላይ የምንመለከተው አረፍተ ነገር He's very keen to eat lunch ይለናል ማለት ነው። He's very keen to eat lunch በምንልበት ጊዜ ምሳ ለመብላት በጣም ጓጉቷል እያለን ነው። Maybe this person is very hungry ይህ ግለሰብ በጣም እርቦት ሊሆን ይችላል ማለት ነው። ስለዚህ በዚህ ሰዓት he's very keen very ስንል ጭራሽ መጀመሪያ keen የሚለው ቃል ከፍተኛ የሆነ ፍላጎት እንዳለን ነው የሚያሳየው። very የሚለውን ደግሞ ስንጨምርበት ጭራሽ የዚህ ሰው ፍላጎት በጣም ከፍተኛ መሆኑን ይገልጽልናል ማለት ነው። ስለዚህ ይህ ግለሰብ ፍላጎቱ ወይም በጣም ከፍተኛ የሆነው ለምንድን ነው? to eat lunch to eating lunch አንልም just to eat lunch። ሌላኛው ደግሞ ኪንን ልንጠቀምበት የምንችለው መንገድ subject ሲደመር linking verb ሲደመር did ሲደመር ኪን ከዛ በኋላ ከኪን ቀጥሎ ኦንን እንጠቀማለን ማለት ነው። በዚህ ጊዜ ለየት ያለ የምታዩት ነገር ዴድ የሚለውን ቃል ነው። ስለዚህ ለምሳሌ I'm dead serious ካላችሁ እኔ በጣም የምሬን ነው እያላችሁ ነው። ስለዚህ ኢንፎርማሊ ብዙ ጊዜ ዴድ የሚለውን ቃል ስትጠቀሙ የምታወሩት ነገር መጠኑ ከፍተኛ መሆኑን ለመግለጽ ይጠቅማችኋል። ስለዚህ እስኪ አሁን የለፈለፍኩት ነገር በደንብ ግልጽ እንዲሆን ስክሪናችን ላይ ያለውን አረፍተ ነገር ወደ መመልከት እንሂድ። ስክሪናችን ላይ የምንመለከተው አረፍተ ነገር she seems dead keen on you ይለናል ማለት ነው። if someone is dead keen on you እናንተን በጣም ወደዋችኋል ማለት ነው። ስለዚህ በዚህን ጊዜ she ያለን ነው የምናወራው። ሰብጀክታችን is she we're talking about her። ስለዚህ she እሷ seems dead keen on you በምንልበት ጊዜ እሷ አንተን በጣም የወደደችህ ይመስላል እያለን ነው። እዚህ ጋር ሌላ ለየት ያለ ልታዩት የምትችሉት ነገር she is አይደለም ያልነው የተጠቀምነው linking verb seems የሚለውን ነው። ስለዚህ she seems dead keen on you እያለን ነው። ትርጉሙም እንደነገርኳችሁ እሷ ሲያዩት አንተን የወደደች ትመስላለች እንደማለት ነው። ስለዚህ if you like someone በጣም ወይም ከፍተኛ በሆነ መጠን like I'm dead keen on that person ብላችሁ ልታወሩ ትችላላችሁ። አሁን ደግሞ ኪንን ለመጠቀም ሌላኛውን አማራጫችንን ወደ መመልከት እንሄዳለን ማለት ነው። subject ሲደመር verb ሲደመር a ወይም article ሲደመር keen ሲደመር interest ከዛ በኋላ ሲደመር in በሚለው እንጠቀማለን። ስለዚህ በዚህን ጊዜ ለምሳሌ ስክሪናችን ላይ ያለውን አረፍተ ነገር ብንመለከት he showed a keen interest in my life ይለናል። ስለዚህ በዚህ ጊዜ ሰብጀክታችን ወይም እያወራን ያለነው ስለሱ ነው። he we're talking about him he ከዛ በኋላ ቨርባችን ምንድነው? showed he showed አሳየ እያለን ነው። ምንድነው ያሳየው? a keen interest if you show a keen interest in something ለዛ ነገር ያላችሁን ፍላጎት አሳይታችኋል ማለት ነው። ስለዚህ በዚህን ጊዜ let's say they're on a date ላይ ናቸው ወይም ደግሞ ቀጠሮ ተቀጣጥረው ያው ሻይ ቡና እየተባባሉ ነው እንበልና በዛን ጊዜ ስለ ህይወቷ ብዙ ጥያቄ እየጠየቃት ከሆነ ወይም ስለሷ ብዙ ነገር ማወቅ የሚፈልግ ከሆነ he showed a keen interest in my life ብላ ልትገልጽ ትችላለች። ትርጉሙም እሱ ስለ ህይወቴ ለማወቅ ብዙ ጉጉት ነበረው ለማለት ይረዳታል ማለት ነው። ስለዚህ ያያችሁት አይደለ? subject plus verb plus a plus keen plus interest plus in በሚለው ቀመር በመጠቀም የራሳችሁን አረፍተ ነገር በመመስረት በዚህ መልኩ ኪንን የምትጠቀሙበት አንደኛው አማራጭ ይህ ሊሆን ይችላል ማለት ነው። so he showed a keen interest in my life። አሁን ደግሞ የምንመለከተው ቀመር subject ሲደመር linking verb ሲደመር a ሲደመር keen የሚለውን ቃላት ወይም የሚሉትን ቃላት በመጠቀም ይሆናል። ስለዚህ እስኪ ይህን ቀመር በመጠቀም የመሰረትነውን አረፍተ ነገር ወደ መመልከት እንሂድ። ስክሪናችን ላይ ያለውን አረፍተ ነገር ብንመለከት he is a keen football player ይለናል። ፉትቦል ፕሌየር የእግር ኳስ ተጫዋች ማለት ሲሆን በዚህ ጊዜ he is a keen football player ብለን በመናወራበት ጊዜ ይህ ግለሰብ
ለእግር ኳስ ጨዋታ ከፍተኛ ፍቅር እንዳለውና ከዛ በተጨማሪ ደግሞ እግር ኳስን በመጫወት ብዙ ጊዜ እንደሚያጠፋ እየገለጽን ነው ማለት ነው። ስለዚህ he is a keen football player በማለት ገልጸናል። ሰብጀክታችን he ነው because we're talking about him. he ከዛ በኋላ ሊንኪንግ ቨርባችን ደግሞ is ነው። he is a ተጠቅመናል keen football player። ስለዚህ he's a keen football player ብዬኔ ደግሞ ይሄንን አረፍተ ነገር ከመሰረትኩኝ እናንተ ደግሞ ስለ ሌሎች ሰዎች ማውራት ትችላላችሁ። ስለ ወንድማችሁ፣ ስለ እህታችሁ፣ ስለ ራሳችሁም ሊሆን ይችላል ሰብጀክቱን በመቀየር። ከዛ በኋላ I am this ብላችሁ በምታወሩበት ጊዜ ለምሳሌ I am a keen dash ብላችሁ በምታወሩበት ጊዜ ብዙ ጊዜ የምታደርጉትን ነገርና በተመሳሳይ ጊዜ ደግሞ ያንን ነገር ማድረግ ስለሚያስደስታችሁ ነገር በዚህ መልኩ ማውራት ትችላላችሁ። ሶ በዚህ ሰዓት he is a keen football player። አሁን ደግሞ የምንመለከተው ሌላ ቀመር ይሆናል። እሱም ዲተርሚነር ሲደመር keenness ሲደመር for በሚሉት ቀመሮች አረፍተ ነገርን መስርተን ማውራት እንችላለን። አሁን እዚህ ጋር ለየት ያለ ነገር አስተውላችሁ ሊሆን ይችላል። እሱም ቃሉ keen ሳይሆን ወደ keenness ተቀይሯል ማለት ነው። ስለዚህ አረፍተ ነገሩን ለምሳሌ ልንጀምርበት የምንችለው ቀመር ዲተርሚነር ሲደመር keenness ሲደመር for በሚለው ሲሆን የመሰረትነውን አረፍተ ነገር ብትመለከቱት my keenness for music will never change ይለናል። ትርጉሙም ለሙዚቃ ያለኝ ፍላጎት ወይም ደግሞ የሙዚቃ ያለኝ ፍቅር መቼም አይቀንስም እንደማለት ነው። ስለዚህ keenness በዚህ ጊዜ እንደቀደሙ አድጀክቲቭ ሳይሆን ናውን ይሆናል ማለት ነው። ስለዚህ my keenness ስትሉ የኔ ፍላጎት እያላችሁ ነው። ስለዚህ ዲተርሚነሮቹን መቀየር ትችላላችሁ። his ልትሉ ትችላላችሁ። ለምሳሌ his keenness for music will never change እሱ ለሙዚቃ ያለው ፍቅር መቼም አይለወጥም ወይም መቼም አይቀየርም እንደማለት ነው። change ለውጥ ነው። something will never change በምትሉበት ጊዜ ደግሞ ያ ነገር መቼም አይለወጥም እያላችሁ ነው። ስለዚህ በዚህን ጊዜ my keenness your keenness ምንድነው? አሁን ሙዚክም ላይሆን ይችላል። እናንተ ደስ የሚላችሁ ነገር will never change ብላችሁ በዚህ መልኩ ማውራት ትችላላችሁ። በዚህ ጊዜ ግን my keenness for music will never change። ስለዚህ አሁን የተለያዩ ቀመሮችን ተመልክተናል። በዚህ መሰረት እናንተ ደግሞ የራሳችሁን አረፍተ ነገር ወደ መመስረት እንደምትሄዱ ተስፋ አደርጋለሁኝ። ይሄ ትንሽ ኦቨርዌልሚንግ ወይም ደግሞ የሚያስጨንቅ ሆነባችሁ ካጭሩ መጀመር ትችላላችሁ። ታች ካለው ዲተርሚነር ፕላስ keenness ፕላስ for በሚለው በሱ ጀምራችሁ የራሳችሁን አረፍተ ነገር መመስረት ትችላላችሁ። የዛሬውን ቪዲዮም እንደወደዳችሁ ተስፋ አደርጋለሁኝ። ሰላም ቆዩ።